አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት፣ የአላህ ሰላም እና እዝነት በእናንተ ላይ ይሁን። እንግዲህ ያው ከጥቂት ቀናት ወራት በኋላ ተገናኝተናል። ናችሁ እንዴት ከረማችሁ? አውቃለሁ ሁሉም ሰው በተለያየ ችግር ውስጥ እንዳለ የተጨነቀውን ሁሉ አላህ ሱብሃነሁ ወተዓላ ያውቀዋል። በጦርነቱም በስደቱም በተለያዩ ሁኔታዎች ችግር ላይ ያሉ ሁሉ ወገኖቻችንን አላህ ነጃ ይበልልን። የእነሱ መጨነቅ የኛ ነው፣ ቤተሰቦቻችን ናቸው። ሁላችንም እንደሚነካ እናውቃለሁ። ስለዚህ አላህ ባሉበት ይጠብቅልን። ያለውን መከራና ችግር እሱ ካልቀረፈልን በጣም ከባድ ነው። ዛሬ ወደ እናንተ ያቀረበኝ እንቅልፍ የነሳኝ ነገር ነው። እሱም ምንድን ነው? በለቀቅ ነው ቪዲዮ ላይ አይታችኋቸዋል። ሼህ ዙበይር ሁሴን በጣም በከፍተኛ ህመም ላይ ይገኛሉ። እንደዚህ በቃላት ለመግለጽ በጣም ይከብዳል። እኔ ከእሳቸው በፊት ከሸመኔ የሚኖር አንድ ወንድማችን ከተለያዩ ደረሶች ጋር በመሆን ለእሳቸው እርዳታ ለማሰባሰብ እየተጓዙ እያለ የመኪና አደጋ ያጋጥማቸዋል። ስምንቱ ደረሶች ወዲያውኑ ህይወታቸው ሲያልፍ ከነሱ መካከል በአላህ ተአምር የተረፈው ወንድም ቃዲ ሁሴንን ለመዘየር የሶፊ ዚያራ ወደ ሻሸመኔ ከተማ ሄዶ ነበረ። እንግዲህ ስለሳቸው ከወንድም ቃዲ ባገኘነው መረጃ መሰረት ቱርክ ሀገር እንደተመለሱና ለቀጣይ ህክምና መመለስ እንዳለባቸው ኢንፎርም ያደርገናል። ፎቶቸው ከደረሰ በኋላ አልተኛውም፣ እንቅልፍ አልወሰደኝም። የእውነት ነው የምላችሁ። በቃ ምን ማውራ ሁሉ ስለሳቸው ነበረ። በጣም ወደ ራሴ የተመለከትኩት ከዛ በኋላ የሶፊ ዚያራ ወደ አሰላ ከተማ በመሄድ የኡስታዝን ሁኔታ ለእናንተ ለቤተሰቦቻችን ለማቅረብ ችሏል ማለት ነው። በባለፈው ቪዲዮ እንደተመለከታችሁት ሼህ ዙበይር ሁሴን በካንሰር ህመም ለ17 ዓመታት አሳልፈዋል። እንደዚህ ሲወራ 17 ዓመታት በህመም አይደለም በካንሰር ህመም እንጃ ቃላት የለኝም። ትንሽ ራስ ምታት እንኳን ለአንድ ቀን ሲያመን ምን ያህል እንደምንቸገር እናውቀዋለን። ሁላችንም ፔንኪለር ወይም የሆነ መድኃኒት እንፈልጋለን፣ በጣም እናማራለን። እሳቸው ግን ከሶብር ጋር 17 ዓመታትም ከዚህ ህመም ጋር አሳልፈዋል። ነገር ግን በየጊዜው ወደ ህክምና ተቋማት እየሄዱ የተለያዩ ህክምናዎችን ያደርጉ ቆይተው ነበር። ፋይናሊ ያላቸውን ነገራት ሁሉ ጨርሰው ተስፋ ቆርጠው ከሁለት አመት ወዲህ ቤታቸው ነው ቁጭ ያሉት። ቤታቸው ቁጭ ብለውም ደግሞ እጅግ በጣም ከፍተኛ በሆነ ስቃይ ውስጥ ነው የነበሩት። በከፍተኛ ስቃይ ውስጥ ማንም ሊታገሰው በማይችል ቁስል ግማሽ ፊታቸው ተመቶ መብላት መጠጣት ሳይችሉ እንደዛ የሚያክል ቁስል ፍጫችን ሳይኖር አንድ አይናችን ሳይኖር መመገብ ሳንችል በጣም ልብ ይነካል። አይታችሁት ይሆናል እርግጠኛ ነኝ። እጅግ በጣም ልብ ይነካሉ፣ በጣም ያሳዝናሉ ከምለው በላይ ማለት ነው። እንዳያችሁት ነው፣ ሲያማርሩ አይታይም። እንደውም አላህ ወዶኝ ነው የሚሉት። ህመማቸውን ያንን የሚያህል ስቃይ ተሸክመው እኔን ስለወደደኝ ነው ብለው ነው ያሉት። እና እኒህ ሼህ ታላቅ ሼህ ናቸው። ምን አይነት ትምህርት ሊያስተምሩ እንደሚችሉ መገመት አያቅተንም። የሚያጅብ ነገር ኢቨን ካዲማቸው እንደነገረን ከሆነ ቱርክ ሀገር ላይ አብሯቸው ሄደው የሚያስታምማቸው ካዲማቸው ትንሽ በቃ ከዛ ስቃያቸው ትንሽ እንደተገላገሉ ትንሽ ይሄ ኦፕሬሽን ከተሰራላቸው በኋላ ትንሽ መናገር ሲጀምሩ ወዲያውኑ ነው ኪታብ ማቅራት የጀመሩት፣ አጠገባቸው ያለውን ካዲም ማለት ነው። እኒህ ሰው ቢድኑ ደግሞ እንግዲህ አስቡት ምን ያህል ያለ እረፍት ለኡማው ሊጠቅሙ እንደሚችሉ ምንም መገመት አይከብደንም ማለት ነው። እሳቸውን ረዳ ማለት ቋሚ በቃ እሳቸው ለሚያበረክቱት ኸይር ስራ ሁሉ የኛ እጅ አለበት ማለት ነው። ከዚህ በኋላ ማለት ነው
ኢንሻአላህ አላህ ሱብሃነሁ ወተዓላ ሐኪም ነው፣ አዳኝ ነው፣ ሁሉ ነገር አድራጊ ነው። ሰበብ እያ እንድናደርስ ግን ታዘናል። የሰበቡ አንድ አካል መሆን የማይፈልጋል ብዬ አላስብም። ውድ ቤተሰቦቼ በእንደዚህ አይነት ሀይር ነገር ላይ መሳተፉ ጥሩ ነው ብዬ አስባለሁ። ዚያራ ፕሮግራም አላማው ምንድን ነው? በጣም የተቸገሩ ሰዎችን ከየጓዳው እየገባን ወደ ሚዲያ በማቅረብ ሰዎች ለሰው እንዲያዝኑ፣ እንዲተዛዘኑ፣ እንዲረዳዱ፣ ካሉበት ችግር እንዲወጡ ነው። እንደገና እኛም ደግሞ ከተቸገሩ ሰዎች ሶብራቸውን እንማራለን። እኛ ያለንበትን ነገር እንድናስተነትን፣ እንድናመሰግን፣ ወደ አላህ እንድንቀርብ የበለጠ የሚያደርገን ነው። ኡስታዙም እንግዲህ ከካንሰር ጋር 17 ዓመታትን በስቃይ ያሳለፉ አይመስሉም። የሚታይ ነገር ስላለ ነው እንጂ እንደ አላህ ማመስገናቸውና እንደ ሶብራቸው ያንን ስቃይ የሚያሳልፉ እንኳን አይመስሉም። በቶሎ ሕክምና ካላገኙ ስቃይ ውስጥ ነው ያሉት። እሳቸው ማሻአላህ አላህ የሚፈትነውን ያውቃል። መልካም ሰዎችን ነው የሚፈትነው። ብዙ ጊዜ ነቢያቶችም ተፈትነዋል፣ ብዙ ደጋግ ሰዎችም ተፈትነዋል። እንዳየ ነው ብዙ ሙሲባዎች ደርሶባቸዋል። እና እሳቸውን ማገዝ መርዳት ማለት እጅግ በጣም በቃ ምንም ጥያቄ የሌለው ጉዳይ ነው። መርዳት ሲባል ሁሉም ሰው ደልቶት አይደለም። ነገር ግን እኛ የምናዋጣ ትንሽዬ ነገር ለእሳቸው ትልቅ ልትሆን ትችላለች። ለምሳሌ 100 ብር ለመሆን 99 ብር ይዘን 1 ብር ከጎደለን 100 ብር ሊሆን አይችልም። ስለዚህ እያንዳንዳችን ትንሽናት ብለን የለንም ብለን ያልናትን ነገር ኮንትሪቢዩት ብናደርግ አስተዋጽኦ ብናደርግላቸው እኒህ አሊም ምናልባት ሕክምናቸውን ቶሎ አግኝተው ከስቃይ ሊገላገሉ ይችላሉ። እና ሁላችንም የቻልነውን እናበርክት። አሁን የሚያስፈልጋቸው $60,000 ነው የጠየቁት ለቀጣይ ሕክምና። አፍንጫቸው የለም እንዳያችሁት ከሆነ ትንሽ እየቱቦ ተደርጎላቸው ነው በዚህ በኩል እየተነፈሱ ያሉት። ከባድ ነው። ስለዚህ ያንን ስቃያቸውን ተረድተን እንደ አባት እንደ ኡስታዝነታቸው እንደ ሰው የእሳቸውን ስቃይ ስቃያችን አድርገን የምንችላት ትንሽ ነች ብለን አንናቅ፣ የምንችለው እናደርግላቸው የሚል መልእክት አስተላልፋለሁኝ። የእሳቸውን ቪዲዮ ያየ ሰው ሁሉ እንቅልፍ ተኝቶ ያድርን በእርግጠኝነት። ስለዚህ የእኛ ኮንትሪቢሽን ቀላል አይደለም። የሄር ስራ ትንሽ የለውም። ትልቅም የሚያደርግ ሰው ትልቅ ስላለው ነው። ካለው ላይ ደግሞ ትንሽ የሚያደርግ ሰው ትንሽ አይደለም፣ ከትልቁ ጋር እኩል ነው ሚዛኑ። ዞሮ ዞሮ የሰጠው ካለው ላይ ነው እና ንያችን እንኳን መልካም ንያችን እንኳን እንደ ሄር ስራ ይቆጠርልናል፣ እንኳን ድርጊቱ ላይ ተሳትፈን። ስለዚህ ውድ ቤተሰቦቼ እርግጠኛ ነኝ ኮሜንት ላይ እንደተረዳሁት ሁሉም ሰው አዝኗል። ሁሉም ሰው በጣም ልቡ ተነክቷል። ከዛ ባሻገር ደግሞ የእኛ እርዳታ የእኛ ዱዓ ያስፈልጋቸዋል። ስለዚህ ውድ ቤተሰቦቼ የምትችሉትን አበርክቶ አውቃለሁ። እጅግ በጣም ችግር ላይ ነን። አብዛኞቻችን በከፍተኛ ችግር ላይ ነን፣ ሀሳብ ላይ ነን። ነገር ግን አላህ ሱብሃነሁ ወተዓላ ምናልባት በዚህ የምናደርገው መልካም ነገር የእኛን ቤተሰቦች ነጃ ሊያደርግልን ይችላል። የተቸገረን ሰው ችግር ስንቀርፍ የእኛን ችግር ደግሞ አላህ ሱብሃነሁ ወተዓላ ይቀርፍልናል። ሰበብ እንሆን ነው። የእሳቸውንም ችግር እሱ ማንሳት ለእሱ ማደን ቀላል ነው። ሰበብ እንሆናቸው። ለሸህ ዙበይር የምንችለውን በማበርከት የሄር ስራው ተካፋይ እንሆን እያልኩኝ የዛሬ ፕሮግራሜን እቋጫለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱሁ።